ሰላም ተመልካቾቻችን አህመድ ይባላልኝ። ዛሬ የምናየው ምንድነው ዘ ዶት ፕሮዳክት ኢን ኮምፖነንት ፎርም የሚለው ነው። ያማት ማለት ነው እንግዲህ ከዚህ ቀደም ዶት ፕሮዳክት እንዴት ካልኩሌት እንደሚደረግ አይተን ነበር። a ዶት b ኢኳልስ ቱ ማግኒቱድ ኦፍ a ታይምስ ማግኒቱድ ኦፍ b ታይምስ ኮስ ቴታ ብለን ነበር እንትን ያለው። ያ ማለት ማግኒቱድ ኦፍ a እና ማግኒቱድ ኦፍ b ካልኩሌት ተደርጎ እናረጋለን ወይንም ካልኩሌት ተደርጎ መሰጠት አለበት። ከዛ በተጨማሪ ደግሞ በመካከላቸው ያለው አንግል ቴታ መሰጠት አለበት ነበር ያን ካልኩሌት a ዶት b ካልኩሌት ለማድረግ ማለት ነው። ነገር ግን በዚህ በአሁኑ ሌክቸር ላይ የምናየው ምንድነው ዘ ዶት ፕሮዳክት ኢን ኮምፖነንት ፎርም ነው። ያማት ማለት ነው ማግኒቱድ ኦፍ a እና ማግኒቱድ ኦፍ b እንደዚሁም ደግሞ ኮስ ቴታ በማይሰጡበት ወቅት ነገር ግን ኮምፖነንቶቹ ብቻ በኮምፖነንት ፎርም ቬክተራችን በኮምፖነንት ፎርም በሚሰጠን ጊዜ ያንን ዶት ፕሮዳክት እንዴት እንሰራለን የሚለው ነገር በዚህ ሌክቸር እናያለን ማለት ነው። ምንድነው የሚለው ቱ አራይቭ at a simple expression ነው የሚለው። እንግዲህ በጣም ሲምፕል የሆነ ቀላል የሆነ ኤክስፕሬሽን ለመድረስ ምንድነው for the dot product in terms of component of a ነው የሚለው። በማን in terms of በa ኮምፖነንት እና በb ኮምፖነንቶች ማለት ነው። እንግዲህ n በኮምፖነንት ፎርም መግለጽ እንችላለን፣ እንደዚህ ደግሞ bንም በኮምፖነንት ፎርም መግለጽ እንችላለን ማለት ነው። we set ይለናል a is equals to a1 in the i plus a2 in the j plus a3 in the k ነው የሚለው። እንግዲህ ይሄ በኮምፖነንት ፎርም ነው የተሰጠን ማለት ነው። bም በተመሳሳይ ሁኔታ b1 in the i plus b2 in the j plus b3 in the k ብለን የተሰጠን ዘን the dot product of a dot b equals to ምንድነው የምናደርገው በቀጥታ ምን ማለት ነው ሳብስቲቱት ማድረግ ማለት ነው። a1 in the i plus a2 in the j plus a3 in the k በa ቦታ ተካን በb ቦታን በተመሳሳይ ሁኔታ የመተካት ስራ ሰራ ማለት ነው። ቀጣይ ስራችን ምንድነው የሚሆነው ስንል ምንድነው በቀጥታ የማባዛት ስራ ነው የምንሰራው። ለምሳሌ ይሄን እናመጣና ከዚህ ከb1 i ጋር ይባዛል ማለት ነው። ከb1 i ጋር ማን a1 i ማለት ነው። በተመሳሳይ ሁኔታ ደግሞ a1 i ደግሞ ከb2 j ጋራ ይባዛል ማለት ነው። በተመሳሳይ ሁኔታ እንደዚሁም ደግሞ አሁንም a1 i ከማን ጋር ይባዛል አሁንም ከb3 k ጋራ ይባዛል ማለት ነው። በተመሳሳይ ሁኔታ ደግሞ a2 j እንደዚሁ ከማን ጋር ይባዛል ከa1 ከb1 j i ጋራ ይባዛል። አሁንም በተመሳሳይ ሁኔታ ከዚህ ጋራ ይባዛል። ከዛ ደግሞ አሁንም a2 j አሁንም በመጨረሻ ላይ በዚህ ይባዛል ማለት ነው። ከዛ ደግሞ አሁንም ማን ይቀረናል a3 ኬም እንደዚሁ ከማን ጋር ይባዛል ከዚህኛው ጋር ይባዛል ከማን ጋራ ከb1 i ጋራ ማለት ነው። a3 ኬ አሁንም በተመሳሳይ ሁኔታ ከማን ጋር ይባዛል ከb2 j ጋራ ይባዛል። a3 ኬ ደግሞ በተመሳሳይ ሁኔታ ከማን ጋር ይባዛል ከb3 ኬ ጋራ ይባዛል ማለት ነው። ስለዚህ እስኪ እንየው ይሄው እናባዛው እስቲ። እንግዲህ አሁን ይሄ ምንድነው a1 b1 i ታይምስ i ነው ተባለ። ይሄን ስናባዛው ማለት a1 i ታይምስ b1 i የሚለው ምንድነው i ታይምስ i ይሆንና a1 ታይምስ b1 ይሆናል ማለት። ስለዚህ ይሄው a1 b1 i ታይምስ i ዶት ዊዝ i ማለት ከዛ ፕላስ a1 b2 i ዶት ዊዝ j ነው የሚለው። ይሄም እንደዚሁ በተመሳሳይ ሁኔታ ምንድነው a1 ታይምስ b2 ታይምስ i ዶት ዊዝ j ከሚለው ነው የመጣለ ማለት ነው። በተመሳሳይ ሁኔታ ሁሎቹም በተመሳሳይ ሁኔታ ልክ እንደዚህ እያሉ ይቀጥላሉ ማለት ነው። ይሄንኛውንም ልክ እዚህኛው ያባዛችሁ በመልቲፕሊኬሽን ማለት ነው በመናባዛበት ጊዜ ይሄም በአጠቃላይ ፎርም እንደዚህ አድርገን ጻፍ ነው ማለት ነው። ከዛ ግን እዚህ ላይ ማወቅ የሚጠበቅብን ነገር አለ። ምንድነው ማወቅ የሚጠበቅብን i ዶት ዊዝ j is equals to i ዶት ዊዝ k is equals to j ዶት ዊዝ k በሚሆንበት ጊዜ 0 ነው የሚሆነው ተብለናል። ነገር ግን i ዶት ዊዝ i እና j ዶት ዊዝ j እንደዚሁም ደግሞ k ዶት ዊዝ k እኩል ይሆናል 1 የተባለው። ስለዚህ በዚህ ሰዓት ምንድነው i ዶት ዊዝ i ማለት በዚህ ጊዜ ይሄንን አንድ ትላላችሁ ማለት ነው። አንድ ነው የሚመጣልን። i ዶት ዊዝ j በምንልበት ጊዜ ደግሞ ይሄ ምን ይመጣልና 0 ይመጣል ማለት ነው። ይሄ 0 መጣ ማለት ይሄ በሙሉ 0 ይጣፋል ማለት ነው። በተመሳሳይ ሁኔታ i ዶት ዊዝ k ማለት እንደዚሁ 0 ነው። ስለዚህ ይሄንን 0 ብላችሁ ስትሄዱ ይሄ በአጠቃላይ ይጣፋል ማለት ነው። j ዶት ዊዝ i ማለት እንደዚሁ 0 ስለሆነ ይሄ በሙሉ ይጣፋል ማለት ነው። ከዛ ደግሞ j ዶት ዊዝ j ማለት 1 ስለሆነ ይሄንን 1 ብላችሁ መሄድ ትችላላችሁ። ዘን a2 b3 j ዶት ዊዝ k ማለት እንደዚሁ በተመሳሳይ ሁኔታ ይሄ 0 ስለሚመጣ ይሄንን ይዞ 0 ይሄዳል ማለት ነው። ዘን a3 b1 k ዶት ዊዝ i ማለት ይሄ 0 ነው የሚመጣው። ስለዚህ ይሄንን በሙሉ ይዞት ሲባዛ ስለሆነ የተያያዘው ማለት 0 ይመጣል። ዘን k ዶት ዊዝ k ዶት ዊዝ j ማለት ደግሞ እንደዚሁ 0 ስለመጣ ይሄን በሙሉ ይዞት 0 ይመጣል ማለት ነው። ዘን k ዶት ዊዝ k
አንድ ነው የሚመጣው። ስለዚህ 1 ታይምስ a3 b3 ይመጣልናል ማለት ነው። ስለዚህ የሚቀሩት ኢኩዌሽኖች እንደማን ናቸው? a1 b1 ከዛ ደግሞ a2 b2 እዚህ ላይ ማለት ነው። ከዛ ደግሞ a3 b3 የሚለው ብቻ ኢኩዌሽን ይሆናል ማለት። ስለዚህ ምንድነው ማጠቃለያ እስቲ ስንጽፈው ምን ይሆናል? the dot product of express in terms of the component of a and b እንግዲህ ዶት ፕሮዳክቱን ፈልጉ ከተባለ በማን በኮምፖነንት ኦፍ ኤ እና በኮምፖነንት ኦፍ ቢ ተጠቅመን ማለት ነው። ስለዚህ መጨረሻ ላይ የሚመጣልን ምንድነው? ይሄ ማለት ነው a ዶት b = a1 ታይምስ b1 ፕላስ እናደርግና a2 ታይምስ b2 ፕላስ እናደርግና a3 ታይምስ b3 ማለት ነው። ያ ማለት በሌላ አነጋገር ምንድነው? ኮረስፖንዲንግ ኮምፖነንቶችን ማባዛት ማለት ነው። ከዛ የሁሎቹንም አንድ ላይ መደመር ማለት ነው። ምንም አዲስ ነገር የለውም ማለት ነው። ስለዚህ እዚህ ላይ ይሄ ይበቃናል ማለት ነው። ሌላኛው ምንድነው? ዊ ኖው ዛት ነው የሚለን። እንግዲህ እንደምናውቀው ምንድነው a ዶት b = ማግኒቱድ ኦፍ a ታይምስ ማግኒቱድ ኦፍ b ኮስ ቴታ የሚለውን ከዚህ ቀደም አይተናል። ዘን = a1 b1 + a2 b2 + a3 ይሄው ቅድም ያመጣነው በኮምፖነንት ፎርም ማለት ነው። ስለዚህ ከዚህ ማንን ማወቅ እንችላለን? ኮስ ቴታ የምትለዋን መፈለግ እንችላለን ማለት። ስለዚህ ኮስ ቴታ ማለት ነው ወይንም በመካከላቸው ያለውን አንግል ፈልጎ የምንባልበት ጊዜ ኖርማሊ ምንድነው የምናደርገው? ዲቫይድድ ባይ ዝመተን ዲቫይድድ ባይ ማግኒቱድ ኦፍ a ዝላይም ዲቫይድድ ባይ ማግኒቱድ ኦፍ a በተመሳሳይ ሁኔታ ማግኒቱድ ኦፍ b ስናደርገው ይሄ ፎርሙላ ይመጣልናል ማለት። ማግኒቱድ ኦፍ a ማለት እንግዲህ ይሄንን ነው a1 ስኩዌር + a2 ስኩዌር + a3 ስኩዌር ዘ ሆል ስኩዌር ሩት ማለት ነው። ቢም በተመሳሳይ ሁኔታ ማለት ነው። ሲንስ ይሄንኛውን ስንመለከት ደግሞ ምንድነው ማወቅ የሚጠበቅብን ነገር አለ እዚህ ላይ ምንድነው? ኖታይዝ ዛት ይለናል እዚህ ላይ። ኖታይዝ ዛት ማለት እንግዲህ ማሳሰቢያችን ምንድነው? ይሄ ምንም እንኳን ማቴማቲክስ ቢሆን ለወደፊት ለምንሰራቸው ኤግዛምፕሎች ግብአት ስለሚሆኑ ማለት ነው። አሁን ይበልጡን የምናየው ማለት ነው a minus b dot with a plus b ማለት ነው። ይሄን በተመሳሳይ ሁኔታ n ከa ጋራ አሁንም n ከb ጋራ በተመሳሳይ ሁኔታ ማይነስ b እንደገና ደግሞ ከa ጋራ እንደዚሁም ደግሞ ማይነስ b እንደዚሁ ከፕላስ b ጋራ በመናባዛበት ጊዜ a dot with a plus a dot with b minus b dot with a minus b dot with b ይመጣል። ስለዚህ በዚህ ጊዜ ምንድነው ይሄ በዚህ ይጣፋል ማለት ነው። ይሄ b dot with a እና a dot with b ማለት ተመሳሳይ ስለሆነ በማይነስ ነው የተያዘው። ስለዚህ ይጣፋል ማለት ነው። ስለዚህ ማን ይቀራል ማለት ነው? a ስኩዌር ማይነስ b ስኩዌር ይመጣል ማለት ነው። ይሄንንም በተመሳሳይ ሁኔታ ምን ማድረግ ነው? a plus b ስኩዌር የሚለው እንደዚሁ a plus b ታይምስ a plus b ማለት ነው። ስለዚህ ይሄንን ማመጣችሁ እንደዚህ ታረጉ a dot with a ይመጣል። ከዛ መጨረሻ ላይ ይመጣላችሁ መልስ ይሄ ነው ይመጣላችሁ ማለት ነው። ከዛ ደግሞ አሁንም ይሄንኛውን በመንመለከትበት ጊዜ a minus b በተመሳሳይ ሁኔታ ይመጣላችሁ a ስኩዌር + b ስኩዌር - twice of ab የሚለውን ነገር ይመጣልናል ማለት ነው። ሌላ ማወቅ የሚጠበቅብን ምንድነው? ዘ ማግኒቱድ ኦፍ a + b ማለት ነው ይሄ ማለት ነው። ምንም አዲስ ነገር የለውም። ይሄ ማለት ነው ዘ ስኩዌር ሩት ኦፍ a + b ዘ ሆል ስኩዌር ማለት ነው። ይሄ ከየት ነው የመጣው ስንል ማግኒቱድ ኦፍ u ማለት ነው ዘ ስኩዌር ሩት ኦፍ u ስኩዌር ጋራ እኩል ናቸው ከሚለው ነገር ነው የመጣው ማለት። ስለዚህ ለወደፊት ኤግዛምፕል ስንሰራ ግልጽ እየሆነልን ይሄዳል ማለት ነው። ስለዚህ ለወደፊት ኤግዛምፕል ስንሰራ እነዚህን ኢኩዌሽኖች የምንጠቀምበት አጋጣሚ ስላለ ነው አሁን ማየት ያስፈልገን ማለት ነው። ሌላው ምንድነው? ኮንሴፕቹዋል ኢኩዌሽን ይለናል። ኮንሴፕቹዋል ኤግዛምፕል ስንመለከት ምንድነው? for what angles between two vector does the scalar product of two vectors ነው የሚለው። እንግዲህ the scalar product of two vectors እንግዲህ ማለት በሁለት ቬክተሮች መካከል ዶት ስናደርግ መካከላቸው ያለው አንግል ምን ሲሆን ነው የሚለው። ምን ሲሆን ነው ዶት ፕሮዳክቱ 0 ይመጣልን፣ ቢ ደግሞ ፖዚቲቭ ይመጣልን፣ ሲ ደግሞ ምንድነው ኔጌቲቭ ይመጣልን ነው የሚለው። በመካከላቸው በምን ያክል አንግል ስናደርግ ነው ኔጌቲቭ የሚመጣልን ዶት ፕሮዳክቱ ማለት ነው። ዲ ደግሞ ምንድነው have the largest positive value ነው የሚለው። ፖዚቲቭ ቫልዩ በጣም ትልቁ ፖዚቲቭ ቫልዩ የሚመጣው በመካከላቸው ስንት አንግሉ ስንት ሲሆን ነው ማለት ነው። ኢ ደግሞ ምንድነው have the largest negative value ነው የሚለው። ኔጌቲቭ ቫልዩ ደግሞ ላርጀስት የሚሆነው በመካከላቸው አንግሉ ስንት ሲሆን ነው የሚለው። እስቲ እንየው። since a dot b = magnitude of a times magnitude of b times cos theta ስለሆነ the sign of the dot product is depends only on the value of cos theta ነው የሚሆነው። ስለዚህ የዚህን ቬክተር በምንመለከትበት ጊዜ የዚህን ዶት ፕሮዳክት በምንመለከትበት ጊዜ ዲፔንድ የሚሆነው ሳይኑ ከኮስ ቴታ ላይ ነው እንጂ ይሄማ
ማግኒቱድ ኦፍ ኤ እና ማግኒቱድ ኦፍ ቢ ምን ጊዜም ፖዚቲቭ ስለሆኑ ዲፔንድ የሚሆነው ከማን ላይ ነው ከኮስ ቴታ ላይ ነው ማለት ነው ስለዚህ ኮስ ቴታ ላይ ዲፔንድ ስለሚሆን የኮስ ቴታ ግራፍ ምን አይነት ነው የሚለውን ነገር እያየን እንሄዳለን ማለት ነው ወይንም ቫልዩ ምን ያክል ነው የሚሄደው የሚለው ማለት ነው ነው ዛት ፎር ዘ ዶት ፕሮዳክት ዘ ቫልዩ ኦፍ ቴታ ኢዝ ቢትዊን ዋት በ0 እና በ180 ዲግሪ እንደሆነ ቴታን እናቃለን በምን ጊዜ በዶት ፕሮዳክት ጊዜ ብለን ከዘቀደም አውርተናል በ100 እና በ0 እና በ180 ዲግሪ ክሎዝድ ኢንተርቫል ነው ብለን የተነጋገርነው ማለት ነው ፍሮም ዘ ግራፍ ኦፍ ዘ ኮዛይን ፈንክሽን ነው የሚለው እንግዲህ ኮዛይን ፈንክሽን ግራፍን በመሳል ማለት ነው ይሄ ምንም እንኳን ማቴማቲክስ ቢሆንም ግራፊካሊ ኮዛይን ፈንክሽን ወይንም ኮዛይን ግራፍን በመንስልበት ጊዜ ልክ እንደዚህ ነው የሚሆነው ነገር ግን ኢንተርቫላችን ከ0 እስከ 180 ዲግሪ እስከዚህ ድረስ ማለት ነው ስለሆነ ምናየው እቺ ቀይ የተቀባችውን ብቻ ነው ማለት ስለዚህ ቀይ የተቀባችውን በመንመለከትበት ጊዜ በነገራችን እዚህ ላይ ክሮስ የምታረግባት እዚህ ላይ 0 የምትሆነው ምንድነው በዚህ ጊዜ 90 ዲግሪ ነው የሚሆነው ይሄን ፓይ ኦቨር 2 ብላችሁ ማለት ትችላላችሁ ማለት የሚቋረጥበትም ማለት ነው የሚቋረጥበትም ፓይ ኦቨር 2 ወይንም 90 ዲግሪ ማለት ነው ስለዚህ ይሄን ግራፍ በመመልከት 0 የሚመጣው መቼ ነው ስንል አሁን እዚህ ላይ እንደምንመለከተው ኤክስ አክሲስን ክሮስ የሚያደርገው አት ፓይ ኦቨር 2 ላይ ነው ማለት አት ቴታ ኢኳልስ ቱ ፓይ ኦቨር 2 ላይ ዶት ፕሮዳክታችን ምን ይመጣልና 0 ይመጣልና ማለት ነው ምክንያቱም ኮዝ 0 ሆነ ማለት ይሄን በሙሉ ሲያባዛው 0 ስለሚመጣልን ማለት ነው ሌላኛው ምንድነው ፖዚቲቭ የሚመጣው ሳመመቸ ነው ስንባል ደግሞ በ0 እና በ90 መካከል ስንመለከት ይሄው ግራፋችን ምንድነው ወደ ፖዚቲቭ ዋይ አክሲስ ነው የሚሄደው መመልከት ያለባችሁ እዚህ ላይ ማለት ነው ስለዚህ እስቲ እንመልከት then the dot product of the vector the dot product is 0 ነው የሚለን ምን ሲሆን when the angle between them is what 90 ዲግሪ በኤና በመካከል ያለው አንግል 90 ዲግሪ በሚሆንበት ጊዜ ዶት ፕሮዳክታችን 0 ነው የሚሆነው ነው ሁለተኛው ደግሞ ምንድነው the dot product is positive when the angle between them is what on the interval of what በ0 እና በ90 ዲግሪ ነገር ግን 90 ዲግሪን ሳያጠቃልል ማለት ነው ስለዚህ በ0 እና በ90 ዲግሪ መካከል በሚሆንበት ጊዜ ግራፉ እንደምንመለከተው አባብ ዘ ኤክስ አክሲስ ወይንም ዘ ፖዚቲቭ ዋይ አክሲስ ላይ ነው ያለው ማለት ነው ወደ ታች የሚሄደው ደግሞ ኔጌቲቭ ነው ይሄ ኔጌቲቭ ነው ወደ ላይ ያለው ደግሞ ፕላስ ነው የሚሆነው ስለዚህ ይሄን በምንመለከትበት ጊዜ ኔጌቲቭ የሚሆነው ሳመቸ ነው ስንባል ከ90 ዲግሪ ተነስተን እስከ 180 ዲግሪ ድረስ ባለው ኢንተርቫል ኔጌቲቭ ነው የሚሆነው ማለት ነው ስለዚህ እንመልከት እስቲ ዘ ዶት ፕሮዳክት ኢዝ ኔጌቲቭ in the interval of 90 ዲግሪ ሌዛን ቴታ ሌዛን ኢኳልስ ቱ 180 ዲግሪ ነው የምንለው እዚህ ላይ እንደምንም 90 ዲግሪ ግን አያጠቃልም 90 ዲግሪ ምክንያቱም 0 ስለሆነ ማለት ነው ኔጌቲቭ ማለት 0 ኔጌቲቭ ቁጥር ስላል አይደለ ማለት ነው ዲን እንመልከት እስቲ ዲ ምንድነው የሚለው have the largest positive positive value የሚባለው ምንድነው እዚህ ላይ ነው largest positive value 1 እዚህ ላይ እንደሚመጣለን ማለት ነው ኮዝ 1 የሚሆነው መቼ ነው ስንል at 0 ዲግሪ ነው ማለት ነው ስለዚህ at 0 ዲግሪ ኮዝ 1 ስለሚመጣ ዶት ፕሮዳክታችን በዛ መልክ ማክሲመም ይሆናል ማለት ነው በነገራችን ላይ ኮስ ቴታ የሚለው ፈንክሽን በ-1 እና በ1 መካከል ነው የሚገኘው ከ-1 በታች መሄድ አይችልም ከ1 በላይ መሄድ ስለማይችል ማለት ነው ስለዚህ ማክሲመም የሚኖረው 1 ሲሆን ስለሆነ ማለት ነው ይህን ስንመለከት ደግሞ the dot product has the largest negative value when the angle between them is 180 ዲግሪ ማለት ነው በዚህና በኤና ቢ መካከል ያለው 180 ዲግሪ ወይንም ፓይ በሚሆንበት ጊዜ ኮዝ ፓይ is equals to -1 ስለሚመጣ ይሄን በሙሉ ማይነስ ስለሚኖር ማለት ነው ስለዚህ the largest negative value የሚኖረው ምንድነው በመካከላቸው 180 ዲግሪ ሲኖር ነው ማለት ነው ስለዚህ ኤግዛምፕላችንን በዚህ ጨረስን ማለት ነው ሌላው ምንድነው ፕሮፐርቲስ ኦፍ ዶት ፕሮዳክት የሚለው ነው ፕሮፐርቲስ ኦፍ ዶት ፕሮዳክት ማለት የዶት ፕሮዳክት ባህሪያት ምንድናቸው የሚለው ነገር እስቲ እንመልከት ምንድነው የሚለው if a b and c are vectors ነው የሚለው እንግዲህ a b c የሚባሉት ቬክተሮች ቢሆኑ ነው የሚለን k ደግሞ ስካላር ቢሆን ነው የሚለን ምንድነው የሚለን a dot with a ማለት ነው ማግኒቱድ ኦፍ a ስኩዌር ማለት ነው ከዚህ ቀደም አውርተናል ይሄን ምንም መርገም አያስፈልገውም ሁለተኛው ስንመለከት a dot b equals b dot a ይሄንም ከዚህ ቀደም አውርተናል ኮሚቴቲቭ ነው ብለን ከዚህ ቀደም አውርተናል ሶስተኛው ስንመለከት ምንድነው a dot with b plus c under the bracket ማለት ነው በዚህ ጊዜ ምንድነው a dot with b plus እናደርግና a dot with c እናረጋለን ማለት ስለዚህ ይሄ ምንድነው ዲስትሪቢዩቲቭ ፕሮፐርቲ ተብሎ የሚጠራው ማለት ነው በማቴማቲክሱ ስለዚህ ዲስትሪቢዩቲቭ ፕሮፐርቲ ነው ዶት ፕሮዳክት ያሟላል ማለት ነው አራተኛ በመንመለከትበት ጊዜ ደግሞ k times
ኤ ኬ ማለት እንግዲህ ስካላር ነው ብለናል። ዶት ዊዝ ቢ ማለት ነው ስካላሩን ወደ ውጭ አውጥተን ኤ ኬ ታይምስ ኤ ዶት ቢ ብለን መሰየም፣ አለበለዚያም ደግሞ ኤን ከውጭ አስወጥተን ኤ ዶት ዊዝ ዋት ኬ ዶት ዊዝ ኬ ታይምስ ቢ ብለን መሰየም እንችላለን ማለት። ስለዚህ ኤግዛምፕላችን ፕሮፐርቲያችን አራተኛው ፕሮፐርቲ ልክ እንደዚህ ብለን መሰየም እንችላለን ማለት ነው። ሌላኛው ምንድነው? አምስተኛው ዜሮ ቬክተር አለ። ይሄ ቦልድ የተደረገው ዜሮ ቬክተር ነው። በነገራችን ለማወቅ የሚጠበቅብን ዜሮ ቬክተር ከማንኛውም ቬክተር ጋር ዶት በሚደረግበት ጊዜ ምንድነው ይመጣልን? ዜሮ ነው ይመጣልን። ስካላር ዜሮ ማለት ነው። ስለዚህ ስካላር ዜሮዋን ይሰጠናል ማለት ነው። ሌላው ምንድነው? ሌላው የምናየው እዚህ ላይ ምንድነው? ኖት ይለናል። ኦልዞ ዘ ዜሮ ቬክተር ዳዝ ኖት ሜክ ኤ ዌል ዲፋይንድ አንግል ዊዝ አዘር ቬክተር ነው የሚለው። እንግዲህ ዜሮ ቬክተር በግልጽ የታወቀ በመካከላቸው ማለት ከሌላ ቬክተር ጋር የሚሰራው አንግል በግልጽ የታወቀ ባይሆንም እንኳን አይሚለን we will consider zero to be orthogonal to all vectors ነው የሚለው። ስለዚህ ዜሮ ቬክተርን ከማንኛውም ቬክተር ጋራ ምንድነው ኦርቶጎናል ናቸው ብለን መውሰድ እንችላለን ማለት። ስለዚህ ይሄ የአምስተኛው ፕሮፐርቲ የሚያወራ እንደዛ ነው ማለት። ስለዚህ ዜሮ ቬክተር ታይምስ ዶት ዊዝ ኤ ስናደርገው ይመጣልን ዜሮ ነው። ስለዚህ ዜሮ ቬክተር ማለት ከማንኛውም ቬክተር ጋራ ኦርቶጎናል እንደሆነ ማወቅ ይጠበቅብናል ማለት ነው። ያማት ይሄ ከምን የመጣው ስነ this confusion allow us to say that u and v are orthogonal vectors ነው የሚለን። u እና v የሚባሉ ቬክተሮች ማለት ነው። ይሄ u እና ቪ የሚባሉትን ኤ እና ቢ ብላችሁ መሰየም ትችላላችሁ። ምንም አዲስ ነገር የለውም። ይሄን ቢ ብለን መሰየም እንችላለን። ኦርቶጎናል ናቸው ብለን መሰየም እንችላለን ማለት ነው። መሰየም የምንችለው ነው ኦርቶጎናል ቬክተርስ ኢፍ ኤንድ ኦንሊ ኢፍ ኤ ዶት ቢ ኢዝ ኢኳልስ ቱ 0 የሚለው ማለት ነው። ከዚህ ቀደም አውርተናል። ኤ ዶት ቢ ኢዝ ኢኳልስ ቱ 0 ከሆነ ኦርቶጎናል ናቸው ብለን ማለት ነው። ይሄ ከምን መጣ ስንል ደግሞ ኤ ዶት ቢ ኢዝ ኢኳልስ ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ ቢ ኮስ ቴታ ብለን ስናደርግ ኤ እና ቢ ምን ሲሆኑ የመጀመሪያው ከሁለት አንዱ ወይ ማግኒቱድ ኦፍ ኤ አለበለዚያ ደግሞ ማግኒቱድ ኦፍ ቢ ማለት ነው። 0 በሚሆንበት ጊዜ 0 ይመጣበት አጋጣሚ ይመጣል ማለት ነው። ወይንም በመካከላቸው 90 ዲግሪ ሲኖር ማለት ነው። ስለዚህ ለዛሬ እዚህ ላይ ይበቃናል። ላይክ፣ ሼር፣ ሰብስክራይብ አድርጉልን። እናመሰግናለን።